ይህ የዲያቆን በጋሻው ደሳለኝ ቁጥር 6 የስብከት አገልግሎት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገናናው አምላካችን እግዚአብሔር ሆይ ያለፈውን ዘመን ሁሉ በሰላምና በሕይወት አስፈጽመ ደግሞም በኃጢአትና በበደል በጨረስነው ዕድሜያችን ላይ ይህንን ቀን ጨምረ ስለሰጠህን እናመሰግናለን። ጌታ ሆይ ክብርና ምስጋና አምልኮትና ውዳሴ ሁልጊዜም ላንተ ይሁን። የመማፀኛ ከተማ የተወደዳችሁ የእግዚአብሔር ልጆች የእመቤታችን የቅድስት ድንግል ማርያም ወዳጆች እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ሕያው አምላካችን እግዚአብሔር ሞትና ርኩሰት ከበዛበት ዓለም ለይቶ በጠራን ጥሪውና በወደደን ፍቅሩ ዘለዓለም በክርስትና ጥላ ስር እንድንኖር ስለረዳን ቅዱስ ስሙ ለዘለዓለም የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድና ቢረዳን በዚህ ቀን የምንነጋገርበት የእግዚአብሔር ቃል የመማፀኛ ከተማ የሚል ነው። የትምህርቱን ጽንሰ ሐሳብ የምናገኘው በኦሪት ዘዳግም ምዕራፍ 19 ቁጥር 1 ጀምሮ በተጻፈው ታሪክ ውስጥ ሲሆን የትምህርቱ መሰረታዊ ዓላማ የጌታዬን እናት የድንግል ማርያምን ክብር ለዓለም መግለጽ ነው። ግሩም አምላካችን እግዚአብሔር እውነትን በልባችን ጽላት ላይ እንዲያትምብን መልካም ፈቃዱ ይሁንልን። ተወደዳችሁ የእግዚአብሔር ልጆች አሁን በተለያየ ስፍራ ያላችሁ በቢሮ ውስጥም ቢሆን በጎዳና ላይም ቢሆን ወይንም ደግሞ እግዚአብሔር በዚህ ቀን እንድትውሉበት ባዘዘበት ስፍራ ያላችሁ ሁላችሁ ልባችሁን ለእግዚአብሔር ቃልና ለመንፈስ ቅዱስ ክፈቱ። በገርነት በየዋህነት እውነትን ከመፈለግ አንጻር በሚቃተት ልብ ሆናችሁ ይህንን እውነት እንድትሰሙ በትህትና ጠይቃችኋለሁ። ማንም ልቡን ዘግቶ የእግዚአብሔርን ቃል እንዳይሰማ፣ ማንም እያጉረመረመ እንዳይሰማ፣ ለእውነት ብቻ ለማመን ብቻ ወይንም ደግሞ የአምላካችን እግዚአብሔርን ቁም ነገር በልባችን ጽላት ላይ ለማተም እግዚአብሔር ይህንን ብሏል። አምላካችን እግዚአብሔር ሆይ በልማድ ሳይሆን በእምነት ቅዱስ ቃልህን እንድንሰማ እርዳን። አምላካችን እግዚአብሔር ሆይ በዚህ አድማጭ በሌለበት ዘመን መደመጥን እንድታበዛልን፣ መሰማትን በሌለበት ክፉ ወራት መሰማትን እንድታበዛልን እንማጸናሃለን። ልመናችንንም እንደሰማህን ከወዲሁ አምነናል። ክብሩ ሁሉ ላንተ ይሁን። የመማፀኛ ከተማ በዚህ በኦሪት ዘዳግም በ19ኛው ምዕራፍ ቁጥር 1 ጀምሮ ባለው የእግዚአብሔር ሐሳብ ውስጥ አንድ ታሪክ ተጽፏል። ሁላችሁም መጽሐፍ ቅዱሳችሁን ገልጣችሁ ስትመለከቱ የአንድ ተጓዥ ሕዝብን ታሪክ ታገኛላችሁ። ይህ ታሪክ የሚያጠነጥነው በአንድ ወቅት ስንዴ ልመና
ወደ ግብጽ ወርዶ ከዛሬ ነገ መለሳለው ሲል እጁን ለጥጋብ አሳልፎ ሰጥቶ በቀላሉ መውጣት ሰላቃተው ስለ እስራኤል ዘስጋ ነው። ይህ ህዝብ የእግዚአብሔር ህዝብ ነው፣ ግን ተርቧል፣ ተጠምቷል። ደግሞ አሁን ያለው በባርነት ነው። ከብዙ የመከራ ዘመን በኋላ እግዚአብሔር ይህንን ትውልድ ማሳረፍ ፈለገ። ጌታ ይችላልና ታላቁን ነቢይ ሙሴን ልኮ በሚያስገርሙ ድንቅ ታምራት የነሐሱን መወርወሪያ ቆርጦ ከግብጽ ምድር ከእቶኑ እሳት ይዟቸው ወጣ። ጌታ አምላካችን እግዚአብሔር መውጣት ካልቻልንበት የኃጢአት ስፍራ በቸርነቱ ያውጣን። እሱ ካልረዳው ማን ይወጣል? እሱ ካላገዘው ማን ከኃጢአት ይለያል? የእርዳታ ክንዱን ካላከ ከአርያም ካልተመለከተው ማን የነፍስ አርነቱን ያውጃ? አምላካችን እግዚአብሔር ዓለማችንን ይጎብኛት። መሪው እግዚአብሔር፣ አገልጋዩ ሙሴ፣ እግዚአብሔር በዓላማ የፈጠረው ትውልድ እስራኤል ዘስጋ ጉዞ፣ የእምነት ጉዞ፣ የአብርሃምን ርስት ማርና ወተት የምታፈልቀዋን ከተማ ከነአንን ለመውረስ የእግዚአብሔር ሕዝብ ወደፊት ነጎደ። እርግጥ ነው ጉዞ የበረሃ ጉዞ ነው። የበረሃ ጉዞ ከመሆኑም ባሻገር አማኞች የሚለዩበት የእምነት ጉዞ በመሆኑ የማይከፈል መሥዋዕትነት የለም። አምኖ መጓዝ ይጠይቃል። በርትቶ መጓዝ ይጠይቃል። ኃጢአትን እየተው፣ በደልን እየተው፣ ክፋትን እየተው፣ ርኩሰትን እየተው፣ ለእግዚአብሔር እርም የሆነውን ነገር እየተው ወደፊት መጓዝ ይጠይቃል። አለበለዚያ ወዳጄ ስለ ወጣ ብቻ አትወርስም። አንዳንዶቻችን ግብጽ ከምንለው ከራሳችን ዓለም ወጥተናል። እስካሁን ድረስ ግን በበረሃ ውስጥ ነን። ገና ምድሪቱን አልወረስንም። የአብርሃምን ርስት፣ ያችን የበረከት ሸለቆ፣ ያችን የመማፀኛ ከተማ፣ እግዚአብሔር ለተወደዱት ልጆቹ ያዘጋጃት ቅድስት አገር። ኦ አምላኬ፣ ረፍት እኮ ነው፣ ሰላም እኮ ነው። ልዩ የሆነ ተመስጦ የተሞላባት አገር። በዚህች ከተማ መኖር እንዴት ደስ ይላል! እባካችሁ እግዚአብሔር ልጆች፣ በዓለም ያለውንና ዓለምን አትውደዱ። በዓለም ኑሩባት እንጂ ዓለም በእናንተ ላይ ቤቷን እንዳትሰራ። ጊዜያዊ በሆነው ዓለም ውስጥ ነው የምንኖረው። ሁሉም ያልፋል። ሁሉም የማያልፍ ነገር የለም። እግዚአብሔር ልጆች፣ በማያልፈው ዓለም፣ ከሞት በኋላ ባለው ዓለም፣ ከመቃብር ጀርባ ሕይወት መምራት ትናፍቃላችሁ? እንግዲህ ይቺን ዓለም ቀድማችሁ ናቁ። መንኑ በእግዚአብሔር ፍቅር። ዓለም እንደ ሸንኮራ አገዳ መጣ ሳተፋን። አታስፈልጉኝም ከማለቷ በፊት እናንተ ናቋት። እግዚአብሔር ልጆች፣ ሁላችን ተወስደናል እኮ ያለን እንዳይመስላችሁ። ሁላችን ጉራ ማይሌ ሆነናል። ለእግዚአብሔር ብቻ እንድንለይ፣ እንድንወጣ፣ ፍቅሩን እንድናስብ እግዚአብሔር ይርዳን። ጊዜ የለንም ለካ። ከብዙ ድካምና ከላስጨራሹ የበረሃ ጉዞ በኋላ እስራኤል ምድሪቱን ሲወርስ የሆነውን ልንገራችሁና ወደምፈልገው ቁም ነገር በጊዜ ልሸጋገር። እግዚአብሔር ሕዝብ ወደ ምድሪቱ ሲገባ በአረንጓዴ ወይንም በሰብል ከተከደነው ምድር ባሻገር አብዛኛው የምድር ርስት ሰፊው ክፍል የተሸፈነው በድንጋይ ነበር፣ ጭንጫ። ሰፊው መሬት አለት ለብሷል። ይህኔ አንዳንዱ የእግዚአብሔር አሰራር ያልገባው ምስኪን ሰው ቆሞ ያጉረመርማል። ድንጋይ፣ አለት፣ የአብርሃም ርስት፣ ማርና ወተት የምታፈልቀው ከተማ ግብጽ ሳለን ብዙ የተባለላት አገሪች ናት ወይ? ቆሞ ያጉረመርማል። ሰፊው ክፍል በድንጋይ ተሸፍኗል። ይሄን አለት እንዴት ነው የምሰነጥቀው? እዚህ ላይስ እንዴት ነው የምኖረው? የግብፅን ዱባ ይናፍቃል። የግብፅን ሽንኩርት ይናፍቃል። ከፈርዖን ቀንበር በታች በፒራሚዶች መካከል
ያሳለፈውን የባርነት ህይወት በህሊናው ማውጣት ማውረድ ጀመረ። አንዳንድ ጊዜ እንደዚህ ይሆናል። ሰይጣን በጆሮአችን የሚነግረን እግዚአብሔር ልጆች ይሄንን ብቻ ነው የቆምክበት ስፍራ አለት ነው፣ ዙሪያው ገደል ነው፣ ምንም አይነት በረከት የለም። ብዙዎች የሚማረኩት ይሄንን የጠላት ስብከት እየሰሙ አይመስላችሁ? በተለይ አገልጋዮች ወንድሞቼ፣ አንተ ያለው በአብርሃም እርስት ላይ ነው፣ በብዙ በረከት ላይ ቆመሃል። ከለምለሙ ስፍራ ባሻገረ ሰይጣን ግን ሁል ጊዜ አገልግለ ወደ ቤት ስትገባ ጭንጫ ያሳያል፣ ደረቅ መሬት፣ በራ ልጆችህን ምን ታበላቸዋለህ? ይህንን ዓመት በየትኛው ገንዘብ ትሻገረዋለህ? ምንም ጥሪት ሀብት የለህም። ዝም ብለህ ታገለግላለህ። ባዶህን ባዶ ባዶ ማድጋ ያሳይሃል። ባዶ ሳጥን ያሳይሃል። ባዶ ኮሮጆ ያሳይሃል። አንተም ተስፋ ትቆርጣለህ። አገልግሎቴ ምድራዊ በረከትን ከልክሎኛል፣ አገልግሎቴ ባለጸጋ እንዳልሆን አድርጎኛል፣ አገልግሎቴ ብቻዬን አስቀርቶኛል ትላለህ። እግዚአብሔር ዓይንህን ሲከፍትልህ ግን የአብርሃም ርስት ድንጋይ ቢመስልም እንኳን የማርና የወተት ፍሪጅ ነው። ክብር ምስጋና ለርሱ ይሆን። ማር አለው፣ ፍሪጅ አለው። የቆምከው አልማዝና እንቁ ላይ ነው ወዳጄ። ሰይጣን ግን ምንም እንዳልተባረክ፣ ምንም እንዳላተረፍክ ያሳይሃል። የጎረቤቶችህን ምድራዊ ሀብት፣ ምድራዊ ብልጽግና፣ የባልንጀሮችህን የተሻለ ሕይወት ያሳይሃል። አንተን ስለዘጋብህ ነው። አንተ ከሁሉ ትሻላለህ። እግዚአብሔር ያለው እሱ ባለጸጋ ነው። ጥቂት የእግዚአብሔር ቃል በልቡ ውስጥ ያለበት አማኝ እሱ ከሁሉ የተሻለ ነው። ግን ምድሪቱን ከወረስክ በኋላ ወደምትፈልገው መንደር ከገባ በኋላ ሰይጣን የሚያሳይህ የለመለመውን የስንዴ እርሻ አይደለም። ሰይጣን የሚያሳይህ ከሞት በኋላ ያለውን የሚያበራውን ዓለም አይደለም። የአብርሃም ርስት ድንጋይ ነው ይልሃል። የአብርሃም ርስት በረሃ ነው ይልሃል። ብዙ ዘመን የተሰበከል፣ ብዙ ዘመን የተነገረ፣ ብዙ ዘመን ስትናፍቀው የከረምከው ዓለም ይሄ ነው ይልሃል። ያኔ እጅህን በደረት ላይ ታጣምራለህ። በቃ ለሁሉ ነገር ልብህን ትዘጋለህ። ለሁሉ ነገር ተስፋ በመቁረጥ ታገለግላለህ። አምና አይደለም የምትሮጠው፣ ወይ እንጀራ ስለሆነብህ፣ ወይ የአገልግሎት መስመር ውስጥ ድንገት በማታውቀው ሁኔታ ስለገባ ብቻ። ወዳጄ አምና አገልግለው። የቆምክበትን መሬት እኮ እግሮች እንደ ቦሆር እግሮች በርትተውል ደና አርገ ብትረግጠው የሚፈልቀው ማር ነው፣ ወተት ነው፣ የቀዘቀዘ ውሃ ነው፣ እረፍት ነው፣ የልጁ የኢየሱስ ክርስቶስ ሰላም፣ ምሕረት። አይሻልህም? አይሻልህም ወይ? ከግብፅ ፍርፋሪ፣ ከግብፅ የተልባ እግር ልብስ፣ ከግብፅ ያማረ ወላንሳ፣ የአባትህ የእግዚአብሔር ደረቅ የሚመስለው በረሃ አይሻልህም? ሸለቆውን ውሃ ይሞላዋል እኮ እግዚአብሔር ከታገስከው። እሱን አምኖ የእሱን ስም ተሸክሞ በዓለም ዞሮ ማን ሲዋረድ አይተሃል? ወዳጄ ፊትህን አትመልስ እንጂ ምድሪቱን ለመውረስ ነው የተጠራኸው። ብዙ ነገሮችን አልፈ እዚህ ይደርሰሃል። ብዙ ነገሮች የቃዴስ በርኔ ያን ታላቁን በረሃ፣ የባቡን ፉጨት፣ የዘንዶሁን ጩኸት፣ የአንበሳውን ግዛት ሁሉ አልፈ እዚህ ይደርሰሃል። አሁን ምን ትሆናለህ? ረጅሙን መንገድ ከመጣ በኋላ ተስፋ ትቆርጣለህ እንዴ? ወዳጄ እምባህን ጥረግ፣ ቀና በል፣ እግዚአብሔርን በእምነት አገልግል። እግርህ የረገጠውን መሬት ሁሉ አወርሰሃለሁ ያለውን ቃል ዛሬ ፈጽሞልሃል እግዚአብሔር። የገባህበት ከተማ ሁሉ ስላንተ ይወራል። የቆምክበት አውደ ምሕረት ሁሉ ባንተ ይደምቃል። ለየትኛው ክብራችን ይመስላችኋል? ስሙን ስለተሸከምን እኮ ነው። ጥሪውን ተቀብለን አምነን ስለወጣን ነው። በረሃውን ያሳይሃል ሰይጣን። ጭንጫውን ያሳይሃል ሰይጣን። አለቱን ያሳይሃል ሰይጣን። ልድገመው፣ የአብርሃም ርስት ድንጋይ ቢመስልም እንኳን የማርና የወተት ፍሪጅ ነው። ይህን ምድር ወረሱ የእስራኤል ልጆች። እንመለስ። ገና
እስራኤል በበረሃ ሳለ ምድሪቱን በአይኑ ሳያይ ከተማዋን በወረሰ ጊዜ የሚያደርገውን እግዚአብሔር አስቀድሞ ለእስራኤል ነግሮት ነበር። ምንድን ነው ያለው? ሁላችሁ መጽሐፍ ቅዱሳችሁን ገልጣችሁ በማስተዋል አንብቡ። በኦሪት ዘዳግም ምዕራፍ 19 ከቁጥር 1 ጀምሮ በተጻፈው ታሪክ ላይ እንደምታዩት ርዕሰ ነቢያት ሙሴ ስለመማፀኛ ከተሞች ትእዛዝ ከእግዚአብሔር ተቀብሏል። በምድሪቱ መካከል 3 ታላላቅ የመማፀኛ ከተሞች እንዲገነባ ስለነዚህም ከተሞች እግዚአብሔር ያዘዘውን ሁሉም እስራኤላዊ እንዲፈጽም ትእዛዝ ከሰማይ መጣ። ሁልጊዜ መመሪያ ከላይ ነው። ትእዛዝ ከላይ ነው። መልእክት ከላይ ነው። እኛም እግዚአብሔርን በእምነት የምናገለግለው በክርስትና የምናርፈው ትእዛዝ፣ መመሪያ፣ ሁሉ ነገር ከሰማይ ሲመጣ ብቻ ነው። ያ ከሰማይ የሚመጣውን መልእክት የሚያስተናግድ ልብ ካለን እንወጣዋለን። እግዚአብሔር ልጆች አንዳንድ ጊዜ እንገደዳለን፣ የሰዎችን ሐሳብ እንድናስተናግድ ወይንም ደግሞ የሥጋና የደምን ድምፅ እንድናስተጋባ እንታዘዛለን። አገልጋዮች ይህኔ ነው ጠንቀቅ ማለት። ሁልጊዜ መንፈስ እንዳዘዘን እናገልግል። እግዚአብሔርን ሐሳብ ብቻ እናገልግል። እግዚአብሔር ወደሚመራን ወደሚነዳን ከተማ በእምነት እንግባ፣ እናሸንፋለን። ትእዛዝ ከሰማይ መጣ። የመማፀኛ ከተሞች እንዲገነቡ ሕዝቡ ምድሪቱን ወርሷል። ሕዝቡ ማርና ወተት የምታፈልቀዋን ከተማ በሀብል ተከፋፍሏል። አሁን ረፍት ነው። ጉዞ የለም፣ ድካም የለም፣ ትግል የለም። እግዚአብሔር ሕዝቡን እንዲህ አሳረፈ። መቼ ይሆን የሚያሳርፈን? እኛም ባዘን እኮ ደከም 24 ሰዓት እንደወጣን እንደወረድን። አንዳንዱ ለእግዚአብሔር ጊዜ የለውም። ይገርማችኋል። ለክርስትና ጊዜ የለውም። ወንጌል የሚሰበክበት ጊዜ የለውም። 24 ሰዓት ጠዋት ማታ እንደባዘነ። አንድ መጽሐፍ ላይ ስለ በሬ አንድ ነገር አነበብኩ፣ ገረመኝ። እኔ በሬ ጠዋት ገበሬው ይዞት ወደ እርሻ ይወጣል። ቀኑን ሙሉ ሲደክም፣ ቀኑን ሙሉ ሲባዝን፣ ቀኑን ሙሉ ያን የሚያክል እርሻ ሲያርስ ይቆያል። ማታ ይመጣል፣ ሳር ይሰጠዋል፣ ውሃ ይጠጣል፣ እዛው ከልጆቹ ከሚስቱ ጋር ይተኛል። ጠዋት ይነሳል ገበሬው ማልዶ፣ በበሬው ጀርባ ላይ ጅራፍ ያሳርፋል። ከዚህ በኋላ በሬው ወደ እርሻ ይሄዳል። እንደ ልማዱ ሲያርስ ሲደክም ይውላል። ማታ ይመጣል፣ ይደገማል። ሳር ይበላል፣ ውሃ ይጠጣል፣ ይተኛል፣ ይነሳል። እንዲህ ሕይወት ድግግሞሽ ሆናብን ምንኖር ሰዎች አለን። ድግግሞሽ በቃ። ሌሊት እንነሳለን፣ ደክማለን፣ እንባዝናለን፣ ማታ እንመጣለን፣ እንተኛለን። እረፍት የለንም። እንደ ባከንን ይኸው ጥቁሩ ጸጉራችን ነጭ ሆነ። እንደ ባዘንን ጸጉራችን ከላያችን ላይ አለቀ። እኛ ያረጀን ጊዜው የረፈደ አይመስለንም። ወዳጄ እየመሸ እንጂ እየነጋ እንደማይመጣ ነው ምነግርህ። በእኛ ላይ የሚነጋላቸው በአብራኩ ውስጥ ስላሉት ልጆች ነው። አንተ እየመሸብህ ነው። ወደዚህ ዓለም እኮ እየመጣን አይደለም፣ እየሄድን ነው ያለ ነው። መቼ ነው የምናርፈው? የሚያሳርፍ እግዚአብሔር ነው። ገንዘብ አያሳርፍ፣ ስልጣን አያሳርፍ፣ እውቀት አያሳርፍ፣ ያለን ነገር ሁሉ አያሳርፍ። ክብር ይግባው። እግዚአብሔር ግን ያሳርፋል። ይሄን አረጋግጥ በሕይወት እስኪ። ከእግዚአብሔር ጋር ተጣበቅ እስኪ። በልብ ዙፋን ላይ ንጉሱን ሹመው እስኪ። በንብረት ላይ፣ በእውቀት ላይ፣ በስልጣን ላይ፣ ባለህ ነገር ላይ ጌታን አሰልጥን። የኔ የምትለው ነገር እንዳይኖርህ ሁሉንም ለእግዚአብሔር አስረክብ። እንዴት እንደምታርፍ ያኔ ትመሰክራለህ። ያለ እረፍት፣ ያለ እረፍት በጭንቅ በስቃይ እግዚአብሔር ያሳርፋል። ሁላችንንም ያሳርፈን። እኔ ካንተ ጋር እወጣለሁ አሳርፍሃለሁ የሚለው ቃል ትዝ አይልህም? ኦሪት ዘጸአት ምዕራፍ 33 ቁጥር 15 ላይ እኔ ካንተ ጋር እወጣለሁ አሳርፍሃለሁ። እግዚአብሔር አብሮት ወጥቶ የማያርፍ የለም። ልመልሳችሁ፣ እስራኤል ልጆች አረፉ በምድረ እርስት። እግዚአብሔር ግን ለሙሴ አስቀድሞ እንደተናገረ ሕዝቡ በዚህች ከተማ ሲኖር የራሱ ሕግ ሊኖረው ግድ ነው። ምክንያቱም እኛ ከሕግ ውጭ አይደለንም። እንደ አሕዛብ አምላክ አለን፣ ሕግ አለን፣ መመሪያ አለን። ከዚህ ፈቀቅ አንል። አንድ ሕግ ሰራላቸው። 3 ከተሞች እንዲሰሩ፣ ታላላቅ ከተሞች እንዲሰሩ። እነዚህ 3 ከተሞች የመማፀኛ ከተሞች ተብለው እንዲጠሩ እግዚአብሔር አዘዘ። ለመሆኑ
እነዚህ ከተሞች ምንድን ናቸው? ለምን የመማፀኛ ከተማ ተባሉ? እግዚአብሔር ዛሬ ለእያንዳንዳችን ማስተላለፍ የሚፈልገው ቁም ነገር ምንድን ነው? እነዚህ የመማፀኛ ከተሞች ሰዎች ነፍሳቸውን ከሞት የሚያተርፉበት ከተሞች ናቸው። ሁላችሁ ታውቃላችሁ፣ በብሉይ ኪዳን ሕግ ነፍስ ያጠፋ ይሞታል፣ ደም ያፈሰሰ ደሙ ይፈሳል። ሕጉ ከባድ ስለነበረ ጥርስ ያወለቀ ጥርሱ ሳይወልቅ አይቀርም። ይህ ሕግ ነበረ በብሉይ ኪዳን። በዘመኑ ድንገት ሳያውቅ ተሳስቶ ነፍስ ያጠፋ ሰው ቢኖር ሳያውቅ በወንድሙ ላይ እጁን ያነሳ የገደለ ሰው ቢኖር በስተት ነውና ነፍሱን ለማትረፍ ወደ እነዚህ ወደ ተለዩት የመማፀኛ ከተሞች ይሸሻል። ከከተማዎቹም በአንዱ ከገባ በኋላ ድንጋይ ትከሻው ላይ ጭኖ ሳላውቅ ነው ተሳስቼ ነው ብሎ ምህረት ይጠይቃል። ድምፁን ከፍ አድርጎ ጉዳዩም ይመረመራል። በሀገሩ ሽማግሌዎች ጥበብና ዕውቀት እውነት በተሞሉ ዳኞች ይመረመራል። ከዚህ በኋላ ሰውየው ሳያውቅ ከገደለ ተሳስቶ ነፍስ ካጠፋ ወደዚህ ወደ መማፀኛ ከተማ ገብቶ ምህረት ከጠየቀ ምህረት ይደረግለታል፣ ይቅርታ ይደረግለታል። ገብቷላ መማፀኛ ከተማ ወደ ድንበሩ ገብቷል። አሁን ምህረት እየጠየቀ ነው፣ ነፍሱን ለማትረፍ እየተማጸነ ነው። እንዲህ አይነት ሕግ አለ። እንዴት ደስ ይላል! ነፍሳችሁን ለማትረፍ የምትጠጉበት ታዛ ስታገኙ፣ ከጭንቀት የምትገላገሉበት፣ ከሽብር ከሁከት ከስጋት የምታርፉበት። ዓለማችን እኮ በእያንዳንዱ የሰከንዶ ሽርፍራፊ ትሰጋለች እኮ፣ በእያንዳንዱ የሰከንዶ ሽርፍራፊ። ተመልከቱ፣ ቤታችንን በግንብና በብሎኬት በላዩ ላይ ጠርሙስ፣ በላዩ ላይ ብረት፣ በላዩ ላይ ኤሌክትሪክ፣ በዛ ላይ ትልልቅ ውሾች፣ በዛ ላይ ዶሮ እንቅልፍ የሌላቸው ዘበኞች፣ በዛ ላይ የሰረገላ ቁልፍ፣ እዛ ላይ ጦር መሳሪያ። ስጋት፣ ስጋት። ዘመኑም ክፉ ስለሆነ ውጪ በድንኳን እንደር ብንል ማን ያሳድረናል? አንዱ አንዱን አያምንም። ስጋት፣ ጭንቀት። የዘላለም ክንዶች ከራሳችን በታች ይሆኑልን። አሜን በሉ የእግዚአብሔር ልጆች። ያሳረፈን እግዚአብሔር ያለ ስጋት ያለ ጭንቀት። መቼ ይሆን ሕፃን ልጅ በእፉኝት ጉድጓድ ላይ እጁን የሚጭነው? መቼ ነው አንበሳና በግ አብረው የሚያድሩት? መቼ ነው ነብርና ፍየል ተዋደው የሚኖሩት? እግዚአብሔር ያንን የሰላም ዘመን ያምጣ። ይሄ የጦርነት ሽታ ከዓለማችን እንዲወገድ የቸርነቱን ሥራ ይስራለን። ሰዎች ምህረት ጠይቀው ምህረት የሚያገኙበትን ዘመን፣ ይቅርታ ጠይቀው ይቅርታ የሚያገኙበትን ዘመን እግዚአብሔር በቸርነቱ ይስራል። አሁን ብንበድል፣ ብናጠፋ፣ ብንጸጸት፣ በደላችን ቢገባን ወደ የትኛው ከተማ ሸሽተን ይሆን የምናመልጠው? የትኛው ከተማ ሄደን ይሆን ጥገኝነት የምናገኘው? በብሉይ ኪዳን ግን የእስራኤል ልጆች እንዲህ አይነት ሥርዓት ከሰማይ ተሰርቶላቸው ነበር። ነፍስ ያጠፋ ሰው ተሳስቻለሁ ሳላውቅ ነው ብሎ ካመነ ወደ እነዚህ የመማፀኛ ከተሞች ይሸሻል። ከከተማይቱም በአንዱ ከገባ በቃ ሰይፍ የለም፣ ጅራፍ የለም፣ ጦር የለም፣ ጥርስ የሚነክስበት የለም። የገዳዩ ተበቃዮች እግር በእግር ተከታትለው ቢመጡ እንኳን ወደዚህ የመማፀኛ ከተሞች ድንበር ከገባ ይህን ካረጋገጡ ወደ ኋላ ይመለሳሉ። ደስ ይላል። ድሮ እንዲህ ነበር አይደል? አገራችን ኢትዮጵያ ውስጥ አጥፍቻለሁ ብሎ የሚያስብ ሰው ሸሽቶ ወደ ቤተ ክርስቲያን ከገባ ማን አውጥቶ ይገለዋል? ማን ያስረዋል? ወይንም ደግሞ በባንዲራ አምላክ በሕግ አምላክ ይሉ ነበረ የቀደሙት አባቶቻችን ሽማግሌዎች። ክብር አለዋ ያ ባንዲራ። ባንዲራው ስር ሄደው ቁጭ ካሉ አይነኩም። ድንጋይ ጀርባቸው ላይ አስቀምጠው ማሩኝ ከተባለ
ይቅር ለእግዚአብሔር ከተባለ ይሄው ነው። ዛሬ ሽማግሌን ሰማለን። ማን ነው በእግዚአብሔር ቃል የሚዳኘን? ከኛ በላይ ጥቅስ የሚጠቅሳል እንዴ? ከኛ በላይ መጽሐፍ ቅዱስን የሚያውቃል እንዴ? ልበደንዳኖች አይደለንም እንዴ? እንቆማለን እንጂ ሰገነት ላይ መች ገባን? እግዚአብሔር መች እናመልካለን? እኛ እድሜ ዘመናችንን ስናስመልክ ነው የምንኖረው። አምልኩ እንላለን አናመልክም፣ ተጠራጣሪዎች። ስገዱ እንላለን አንሰግድም፣ ጾሙ ጸልዩ እንላለን። ለእኛ ይሄ የሚሠራ አይመስለንም ብዙዎቻችን። እግዚአብሔር ወደ ልባችን ይመልሰን። ወደ ቤተ ክርስቲያን የገባ አይነካ። በእኛ ዘመን የሚሆነው ግን ይህ አይደለም። እንተርፋለን። ቤተ ክርስቲያን ክብር አላት፣ የክርስቶስ ፊቱ ናት። ሁሉም ኢትዮጵያዊ ለዚህ ነገር ቦታ አለው ተብሎ ይታመን ነበር። አሁን ቀረ እኮ ነፍሳችንን እናተርፋለን ብለን ገብተን ጉያውስ ብንደበቅ አውጥተው ነው የሚገሉን እኮ አደባባይ ላይ። እኛ የገባውን አውጥተን አይደል እንዴ የምናስረው? ገፍተን አይደል እንዴ የምንወረውረው? በዚህ ምክንያት ስንቱ ሃይማኖቱን ካደ፣ ስንቱ እግዚአብሔርን ደጅ ጠላ። የዚህ ሕዝብ ደም አለብን እኮ። እግዚአብሔር ይጠይቀናል፣ አንድ ቀን ይጠይቀናል። እንዳይመስላችሁ ፈራጅ ነው እግዚአብሔር። ዝምታ ውስጥ የሚገርሙ ቋንቋዎች አሉ፣ የሚገርም ፍትህ አለ። የመማፀኛ ከተማ ለኛ ማረፊያ። አንድ የተጨነቀ ሰው እኮ በጠራራ ፀሐይም ቢሆን ወደ እግዚአብሔር መቅደስ ወደ ውሃው ምንጭ ነው የሚሄደው እኮ። ያረፋል፣ ዛፉ ስር ቁጭ ይላል፣ ገረገራው ስር ቁጭ ይላል። መንፈሱ ይታደሳል፣ ከእግዚአብሔር ጋር በምስጢር ያወራል። ይህን ተቀምቷል ትውልዶ። የእግዚአብሔር ልጆች እግዚአብሔር ያሳርፈን እባካችሁ። እግዚአብሔር ዘመናችንን ያድስ። አቤቱ እንደ ቀድሞ ዘመናችንን አድስ ነው የሚለው መጽሐፍ። ዘመናችንን ያድስልን። የመማፀኛ ከተማ ስፍራው ልዩ እኮ ነው። አሁን በአዲስ ኪዳን የመማፀኛ ከተሞች እግዚአብሔር ለአዲስ ኪዳን አማኞች ያዘጋጃቸው እነዚህ ስፍራዎች የተባረኩ የተቀደሱ ናቸው። ለእግዚአብሔር ቤት የሚገባንን ክብር እንስጥ። ያዕቆብ ምን እንዳለ ታውቃላችሁ? ሎዛ በተባለው መስክ ላይ ተኝቶ ከእንቅልፉ ሲነቃ ተራ ስፍራ አልባሌ ቦታ መስሎት ነበረ። እኛም እንዲህ እየመሰለን እኮ ነው ስንቀሰፍ የምንኖረው እድሜ ልካችንን። ተራ ስፍራ መስሎት ነበረ። ሌሊት ያየውን አየ። ማንን? ጌታ እግዚአብሔርን። መሰላሏን፣ በመሰላሏ ላይ ሲወጡ ሲወርዱ የነበሩትን ቅዱሳን መላእክት አየ። ከዚህ በኋላ ስፍራው ተራ ስፍራ እንዳልሆነ አረጋገጠ። እኛም እስክናይ ነው፣ እኛም አይናችን እስኪከፈት ነው። ከዛ በኋላ በላብ ተዘፍቀን ነው የምንነሳው። ምን እንዳለ ታውቃላችሁ? ዘፍጥረት 28 ቁጥር 17 ላይ እኔ አላወቅኩም ነበር። ይህ ስፍራ እንዴት ያስፈራ! ይህ ስፍራ እንዴት ያስደነግጥ! ለያዕቆብ ፍኖተ ሎዛ የመማፀኛው ከተማ ናት፣ ከወንድሙ ከኤሳው ጦር የተረፈባት። ጨለማውን ግርማ ሌሊቱን ጸባጋንንቱን ያለፈባት ለያዕቆብ ፍኖተ ሎዛ የመማፀኛ ከተማ። ከብዙ ሺህ ዓመታት በኋላ ያዕቆብ ድንጋይ የተከለባት፣ ዘይት ያፈሰሰባት፣ ከእግዚአብሔር ጋር መሐላ የተማማለባት፣ ደግሞም መሠዊያ የሰራባት ያቺ ስፍራ ቤተ ክርስቲያን ናት። ቤተ ክርስቲያን የመማፀኛ ከተማ። እስኪ እንታረቅ፣ እስኪ እንስማማ፣ እስኪ ልዩነቶቻችንን ሁሉ በአደራ በአደራ እናጥብባቸው። አደራ አለብና ወድቆብናል እኮ አንድ ነገር። ሁሉም ስለ ራሱ ይኖራል፣ ሁሉም በራሱ መንገድ ይሄዳል። አንዳንዴ እግዚአብሔርንም የምንስለው በራሳችን ነው። በቃ በራሳችን። እግዚአብሔር የተለየ ነው ወዳጄ። ይሄ መማፀኛ ስፍራ ሁሉም መጥቶ ይንበርከክ፣ ሁሉም ወደ አምላኩ ልመና ያቅርብ። ስለ ረሃብም፣ ስለ ጦርነትም፣ ስለ በሽታም፣ ስለ ስደትም፣ ስለ ልዩ ነገር። አንዳንድ ጊዜ ጸሎት ራሱ የምንከለከልባቸው ጊዜዎች አሉ እኮ በእግዚአብሔር መቅደስ። እግዚአብሔር ልጆች እንዲህ እንዳይሆን ጸልዩ። እግዚአብሔር ዘመኑን ያድስልን፣ ጊዜያችንን ይባርክልን።
የመማፀኛ ከተማ ወደ እነዚህ ከተሞች ሸሽቶ የገባ ሁሉ ይተርፋል። አምላካችን እግዚአብሔር ሸሽተን እንድናመልጥ ድንበሩን ተሻግረን እንድንተርፍ የቸርነቱን ሥራ ይሥራልን።